ጤና ይስጥልን። ይህ የሳተናው ድምጽ ነው። አዳዲስ ወቅታዊ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ጀምሯል። በሕገ መንግስቱ መሰረት የኢትዮጵያን ችግር መፍታት እሹሃን ጥፎ ታኙ እንደማለት ነው ሲሉ ዶክተር አንማው አንተነ ተናገሩ። ዶክተር አንማው አንተነ አብይ አህመድ ካቶ መለስ ዜናዊ ውድቀት ይማሩን ብሏል። ዶክተር አንማው አንተነ ገና በ1990ዎቹ አቶ መለስ ዜናዊ አንተ በመትመረው ሀገር ውስጥ ስርዓታዊ ለውጥ አይመጣም፣ ጥያቄያችንም አይመለስም፣ ግንበትንሹ ቀንሁን ሲሉ በአደባባይ የመከሩ የአዲስ አበባ ዩኒቨርሲቲ ምሁር ናቸው። እኚህ ምሁር በዘር ተራጭቶ ያውም በዚህ ህገ መንግስት ሰላምን አመጣለው ማለት በሾህ ላይ ተኝቶ ተመችቶት የማደር አይነት ከንቱ ህልም ነው ብሏል። ዶክተር አንማው አንተነ አንድ አፍታ ከተባለ ሚዲያ ጋር ባደረጉት ቆይታ ዶክተር አብይ አህመድ ካቶ መለስ ተምረው በፍጥነት የኢትዮጵያን አደረጃጀት ካልቀየሩ ገና ከዚህ የበለጠ ጦርነት ሊኖር ይችላል ሲሉ ማስጠንቅቀዋል። ሐሳባቸውንም ሳይፈሩ በመናገር የሚታወቁ ቁት የአዲስ አበባ ምሁር ዶክተር አንማው አንተነ ጦርነት ሊቀር የሚችለው መዋቅራዊ ለውጥ ሲመጣ ብቻ ነው ብሏል። ልክ እንደ ዶክተር አንማው ሁሉም ስምምነቱ በአካታችነት ካልቀጠለ የትጥቅ ትግል እንደገና ሊጀመር እንደሚችል ብዙዎች እያስጠነቀቁ ነው። የወልቃይት የአማራ ማንነት ኮሚቴዎች አስቸኳይ ስብሰባ ተጠሩም። በኮሎኔል ደመቀ ዘውዱ የሚመራው ኮሚቴም በአስቸኳይ ወደ ባህር ዳር ለህዳር 1 ተጠርቷል። ስብሰባ የተጠሩት ስለ ወልቃይት ጉዳይ መረጃ ሊሰጣቸው ነው ተብሏል። የአማራ ክልልን ወክሎ የተደራደረው የአማራ ክልል ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር ከፕሪቶሪያ ደቡብ አፍሪካ መልስ የወልቃይት ማንነት አስመላሾችን ጠርቷል። አስቸኳይ ጥሪው እጅጉን ተጠባቂ ሆኗል። በወልቃይት ጉዳይ ምን እንደተወሰነ በነገው ዕለት በግልጽ ለኮሚቴዎች ይነገራል ተብሏል። ብልጽግና መሩ መንግስት አሜሪካን አመሰገነም። ይኸው መንግስት ከሁለት ሳምንት በፊት ህዝባዊ ሰልፍ ጠርቶ አሜሪካን አስወግዞ ነበር። መንግስት ህወሓት እንዲደራደር ያደረገችው አሜሪካ ናት ብሏል። ከዚህ ቀደም ግን አሜሪካ የህወሓት ወዳጅ ናት ሲባል ነበር። የኢትዮጵያ ፖለቲካዊ እንቆቅልሽ መገለባበጡን ቀጥሏል። ዛሬ ጥሩ የተባለው ነገ መጥፎ ይሆናል። የዛሬ አሸባሪ የነገው መንግስት ነው። አሁን መንግስት አሜሪካን እያመሰገነ ህወሓትንም እያወደሰ ነው። በመንግስትና በህወሓት መካከል በደቡብ አፍሪካ የተካሄደው የሰላም ድርድር እንዲሳካና ስምምነት ላይ እንዲደረስ የአሜሪካ መንግስት ከፍተኛ አስተዋጽኦ ማበርከቱን የኢትዮጵያ መንግስት የወከለው ተደራዳሪ ቡድን መሪና የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሬድዋን ሁሴን በይፋ ተናግረዋል። አምባሳደር ሬድዋን ሁሴን እሁድ ጥቅምት 27 ቀን 2015 ዓ.ም ከህወሓት ጋር የተካሄደውን የድርድር ሂደትና የተፈረመውን የሰላም ስምምነት ይዘቶች የተመለከተ ማብራሪያ መቀመጫቸውን አዲስ አበባ ላደረጉ የውጭ ዲፕሎማቶች ሰጥቷል። በማብራሪያቸው ማጠናቀቂያ ላይም የውጭ መንግስታትና ዓለም አቀፍ ተቋማት ለሰላም ሂደቱ ያበረከቱትን አውንታዊና አሉታዊ አስተዋጽኦ ተናግሯል። በዚህም መሰረት የአሜሪካ መንግስት ለድርድሩ ስኬታማነት ከፍተኛ ሚና መጫወቱን የጠቀሱት ሬድዋን ሁሴን የአሜሪካ መንግስት ህወሓትን በማሳመን በመጫን እንዲሁም ወደ ድርድሩ እንዲመጣ ወሳኝ ሚና ነበሩ። ለዚህም ለአሜሪካ መንግስት ትልቅ ምስጋና አለን ብሏል። በደቡብ አፍሪካ በተካሄደው ድርድር በታዛቢነት የተሳተፉት ኢጋድ አሜሪካና የተባበሩት መንግስታት ድርጅት ሲሆኑ በዚህ የሰላም ሂደት ላይ የተባበሩት መንግስታት ድርጅት ሚና አሉታዊ እንደነበርም ገልጿል። ተመድን በመወከል ድርድሩን የታዘቡት የተመድ የአፍሪካ ቀንድ ተወካይ አኔት ዌበር መሆናቸውን የጠቀሱት ሬድዋን የኢትዮጵያ መንግስት የተወካዩን የግል ጥረት እንደሚያደንቅ ገልጿል። አሜሪካ ህወሓትን በማለዘብ ለእርቅ እንዳዘጋጀች መንግስት በተደጋጋሚ እየገለጸ ነው።
የኦሮማይ የኮከብ ዘመቻ ጻፊ የባህሉ ግርማ ባለቤት አልማዝ አበራረፉ ወይዘሮ አልማዝ ደጀን ክፍት አድርጌ ባሉን እጠብቀዋለሁ ያሉ 40 አመታትን ጠብቀዋል። ባሉ ግን ጠፍቶ ቀረም። ሚስጥራዊ የደራሲ ባሉ ግርማ ጠፋፍ ዛሬም ድረስ አወዛጋቢ ነው። ኮሎኔል መንግስቱ ኃይለ ማርያም ባሉን እኔ አላስገደልኩትም ሲሉ በመጻፋቸው ላይ ገልጿል። ብዙዎች ግን ባሉ የኤርትራና የኢትዮጵያን ጦርነት በኦሮማይ ልብ ወለድ በመቃወሙ በደርግ ተገልሏል ያሉ መልከ መልካሙ ባሉ ግርማ በ2005 ዓመተ ምህረት ባህር ዳር ጣና ሐይቅ ዳጋ ስጢፋኖስ ገዳም ታየ ተብሎ ወከባ ተፈጥሮ ነበር። በኋላ ግን ባሉ አለመሆኑ ተረጋግጧል። ባሉ ግርማ ከቤቱ እንደወጣ ሳይመለስ የቀረ ደራሲ ነው። ባለቤቱ አልማዝ አበራ ባሉ አልሞተም ቤት ይመጣል ያሉ እንደተጠበቁት ትላንትና ምሽት ማረፋቸው ታውቋል። የባሉ ድርሰቶች እንዲያምሩ የባሉ ቤቱ የአልማዝ አበራ ሚና ከፍተኛ ነበር። የዝነኛው ደራሲ ባሉ ግርማ ባለቤት ወይዘሮ አልማዝ አበራ ዛሬ ሶማሌ ተራ በሚገኘው መኖሪያ ቤቷ ከዚህ ዓለም በሞት መለየቷ ተሰምቷል። ወይዘሮ አልማዝ ሁሌም ስለ ባለቤቷና ስለ ልጆቿ አባት ተናግራ አታበቃም ነበር። አመት ባልን ጠብቄ ስደውልላት እንኳን ከሌሎች ማህበራዊ ጉዳዮች ቀጥሎ አጀንዳው ባሉ ነበር ይላል ጋዜጠኛ ታምራት ኃይሉ። የዛሬ 8 ዓመት ለታሪክ እንዲሆን ከ3 ሰዓታት በላይ ያደረግነው ቃለ ምልልስ ላይ በባሉ ጉዳይ ተስፋዋ እንዳልተሟጠጠ ይታይ ነበር። ባሉ ይመጣል ብዬ አሁንም በርበሩና ያለው ነበር ያለችኝ። መጨረሻውን የሚያውቁ ሁሉ ለህሊናቸው ሲሉ ቢናገሩ ጥሩ ነው። ወይዘሮ አልማዝ ባሉ ቤት 3 ልጆቹን ጥሎ እንደወጣ የቀረውን ባለቤቷን ጽናት ተጋርታ ልጆቿን አስተምራ ለወግ ለማረጊያ ቃሽ ጠንካራ ሴት ናት። ባሉ ግርማ የካቲት 24 ቀን 1976 ዓ ም ከሰዓት በኋላ ከቀኑ 11 ሰዓት ገዳማ ከቤቱ እንደወጣ አልተመለሰም። ለባለቤቱም ሆነ ለልጆቹ እዚህ ነው የወደቀው እዚያ ነው የተቀበረው ብሎ የነገራቸው ሰው የለም። ጉዳዩን ያውቃሉ የተባሉ ከሀገሪቱ ፕሬዝዳንት ከመንግስቱ ኃይለማርያም ጀምሮ ወንጀሉን ሲያርበሰብሱት ኖረዋል። ባለቤቱ ግን አሁንም በርበሩን እያየች ኖራ ዛሬ ወደ እርሱ ጋር ሄዳለች። መቼም የኢትዮጵያ አገዛዞች ጀግና እየበሉ ቀጥሏል። ደርግ ባሉ ግርማን በላም። ኢህአዴግና ብልጽግና ከደርግ በባሰ ደና ሰውን ማጥፋታቸውን ቀጥሏል። የትግራይ የሃይማኖት አባቶች ወደ ሌሎች ክልሎች በመሄድ ለአብሮነትና ለሰላም እንሰራለን አሉ። አንለያይም ብሏል። ትግራይ የራሷን የሃይማኖት ተቋማት እንድታቋቁም ሲመክሩ የነበሩ ሴረኞች ሴራቸው ከሽፏል። በአቡነ ማቲያስና በአቡነ አብርሃም የተመራ ሉክ ወደ መቀሌ እንደመሄድ ይጠበቃል። ትግራይ ክልል ያሉ የሃይማኖት ተቋማት በፕሪቶሪያ የተደረሰውን የሰላም ስምምነት እንደሚደግፉና ለተግባራዊነቱ እንደሚሰሩ አሳውቀዋል። ይህንን ያሳወቁት በሃይማኖት ተቋማቱ ጉባኤ በኩል በሰጡት መግለጫ ነው። የሃይማኖት ተቋማቱ ሰላም የሁሉም ነገር መሰረት ነው ያሉ ሲሆን በባለፈው ጊዜ በጦርነት በደረሰው ጥፋት በወደመው መሰረተ ልማት እንደሚያዝኑ ገልጸው በደቡብ አፍሪካ የተደረሰው የሰላም ስምምነት ተስፋ ሰጭ ነው ብለዋል። ስምምነቱንም እንደሚደግፉና ለተፈጻሚነቱም ጠንክረው እንደሚሰሩ አሳውቀዋል። የሃይማኖት ተቋማቱም ጦርነት የጭንቅ እንጂ የመጀመሪያ ሆነ የመጨረሻ አማራጭ ሊሆን እንደማይገባው አስገንዝበዋል። ጦርነት የማይተካውን የሰው ሕይወት የሚበላ ሀብትና ንብረትን አውዳሚ እንደሆነ ሁሉም ቢገነዘበው አይደለም ጦርነት ወደዛ የሚገፋፋና ከአንዳንድ ግለሰቦች የሚወጣው መርዛማ ቃላት አስፈላጊ አልነበሩም ብለዋል። እስካሁን በጦርነት የጠፋውን በጀት ለሰላምና ለልማት ቢውል በሀገሪቱ ምን ያህል ለውጥ ሊመጣ ይችል ነበር ብለን ማሰብ አለብን ያሉት የሃይማኖት ተቋማቱም ወደፊትም ችግሮች ቢያጋጥሙም በጦርነት ሳይሆን በሰላማዊ ውይይት፣ በትዕግስት፣ በመቀራረብ፣ በሕግ ብቻ ሊፈቱ ይገባልን ብለዋል። የሃይማኖት ተቋማቱም ካሁን በኋላ ጦርነትና ወደ ጦርነት የሚገፋፋ ነገሮች ሊኖሩ እንደማይገባም ሁሉ
ሁሉም ያላንዳችን ከፋት ለሰላም ለልማት ለሀገር እድገት እንዲሰራ ጥሪ አቀርባለሁ። ካሁን ሰዓት ጀምሮ የኤርትራ ሰራዊት ከትግራይ መሬት እንዲወጣ ሲሉ ማሳስቧል። የሃይማኖት ተቋማቱ በመግለጫቸው ካሁን በኋላ ከሁሉም አጎራባሽ ክልሎች እንዲሁም ከሀገራት ጋር ስለ ሰላም እንዲወያዩ አመላክቷል። የአማራ ክልል መንግስትም የትግራይና የአማራን ህዝብን አንድነት የሚያረጋግጥ ስራ እሰራለሁ ብሏል። ለህዳር 21 ወይም ለአክሱም ጽዮን ወደ አክሱም ከተለያዩ የኢትዮጵያ አካባቢዎች መንፈሳዊ ጉዞ ይደረጋልም ተብሏል። ፋኖ ዘመነ ካሴ ይፈታ ብላችኋል በሚል ስድስት ወጣቶች አዲስ አበባ በሚገኙም የፌደራል ፖሊስ ኮሚሽን ታግተው እንደሚገኙ ታውቋል። አንድ የህግ ባለሙያ ለሳተነው እንደተናገሩ ከታሰሩ እንኳን መታሰር የነበረባቸው በአካባቢያቸው ነበር ብሏል። ወደ ፌደራል ሄደው ለምን እንደታሰሩ ግልጽ አይደለም ብሏል። በመስከረም ወር በህግ ጥላ ስር ይዋሉን ፋኖ አርበኛ ዘመነ ካሴ ይፈታ ብላችኋል በሚል ስድስት ወጣቶች አዲስ አበባ ሜክሲኮ በሚገኘው ፌደራል ፖሊስ ኮሚሽን ታስረው እንደሚገኙ ሳተነው አረጋግጧል። ወጣቶቹ ታፍነው የተወሰዱት በአማራ ክልል የተለያዩ ከተሞች መሆኑን ተመላክቷል። በዚህም አንደኛ ወጣት ዳንኤል ዮሐንስ ከደብረ ታቦር ከተማ፣ ሁለተኛ ወጣት ታሪኩ በላይ ከጎንደር ከተማ፣ ሶስተኛ ወጣት ደናሁን ቤዛም ከባህር ዳር ከተማ፣ አራተኛ ወጣት አንመው ሙላት ከደብረ ማርቆስ ከተማ፣ አምስተኛ ወጣት ብሩካ ያነ ከፍነት ሰላም ከተማ፣ ስድስተኛ ወጣት አምሳየው አዳሙ ከባህር ዳር ከተማ። ፋኖ አርበኛ ዘመነ ካሴ ይፈታ ብላችኋል በሚል ምክንያት በክልሉ ጸጥታ ኃይሎች ታፍኖ ባህር ዳር ከተማ በሚገኙ ማረሚያ ቤቶች ከታሰሩ በኋላ በመጨረሻም ወደ ፌደራል ፖሊስ ኮሚሽን ሊወሰዱ ችሏል። አማራ ክልል አሁንም ወጣት አሳልፎ ለፌደራል እየሰጠመውኑ አነጋጋሪ ሆኗል። በአዲስ አበባ እስር ቤቶች ደግሞ ከፍተኛ የሰብአዊ መብት ጥሰት እንደሚፈጸም የህዝብ ተወካዮች ምክር ቤት ይፋ አድርጓል። አሁን ላይ ወጣቶቹ አዲስ አበባ ሜክሲኮ በሚገኘው ፌደራል ፖሊስ ኮሚሽን ታስሮ የሚገኙ ሲሆን የስድስቱም ወጣቶች ቤተሰብ ልጆቻቸው የት እንደታሰሩ ባለማወቅ ቃቸው ምክንያት እስረኞቹ ጠያቂ እንዳጡ ተረጋግጧል። የህግ ባለሙያዎች እንደሚሉት ተጠርጣሪ በተጠረጠረበት አካባቢ የመዳኘት ሙሉ መብት አለው። ሲጀመር አርበኛ ዘመነ ካሴ የተከሰሰው በሰው ነፍስ ማጥፋት ሆኖ ያለ የአርበኛ ዘመነ ካሴ ደጋፊዎች ደግሞ በተቃራኒው በሽብር ተከሰዋል። ስደተኛው እግር ኳስ ለመመለስ የባህር ዳር ዓለም አቀፍ ስታዲየም ፍጻሜውን ሊያገኝ ነው። 1.7 ቢሊዮን ብር ተመድቦለት በአመት ውስጥ ይጠናቀቃል ተብሎ ይታሰባል። ግንባታውን የሼህ ሁሴን አላሙዲን ድርጅት ሜድሮክ ኢትዮጵያ የተረከበ ሲሆን 300 ሚሊዮን ብርን ለስታዲየሙ ሼህ ሁሴን አላሙዲን ድጋፍ አድርጓል። ዝነኛው ባለሀብት ሼህ ሁሴን አላሙዲን የወልዲያን ስታዲየም በራሳቸው ወጪ ሰርተው አጠናቀዋል። የባህር ዳር ከነማ ስፖንሰር የሆኑት ሌላኛው ዝነኛ ባለሀብት አቶ ወርቋይት ነው። የባህር ዳር ከነማ እግር ኳስ ክለብ የበለጠ አሸናፊ እንዲሆን ድጋፋቸውን ያደርጋሉ ተብሎ ይጠበቃል። ባህር ዳር ከነማ በስድስተኛ ሳምንት የፕሪሚየር ሊጉ ጨዋታ አራተኛ ደረጃ ላይ የተቀመጠ ሲሆን ክለቡ አሸናፊ እንዲሆን ደጋፊ ማህበሩ ጠንክሮ እየሰራ መሆኑም ተሰምቷል። የባህር ዳር ዓለም አቀፍ ስታዲየም መገንባት ለባህር ዳር ከነማ ብቻ ሳይሆን የኢትዮጵያ ብሔራዊ ቡድን ከስደት ሜዳ ፍለጋም የሚመለስ ይሆናልም ተብሏል። ባህር ዳር ዓለም አቀፍ ተቋማትን እየገነባች ትገኛለች። ሳተናው በላቀ ፍጥነት ምንጊዜም ሆነት ሳተናው ለውነት ሳትናል ምንጊዜም ሆነት ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ በአዲስ መረጃ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን